እንደዚህ የምትመለከቱት ወጣት ከመቸም በላይ እንደዚህ በደረቱ ላይ ጥክስ አርጎ ነጭ ልብስ ለብሶ የባህል ልብስ የሌለ ደግሞ ነጭ ልብስ በመልበስ ጥክሶችን በማንገብ እንደዚህ ደስ በሚል ሁኔታ ያከበረ ይገኛል። በዚህ በራጉኤል ታቦተግ መመናኑ ይዞ ሲያስገባ አንድ ወጣት ደግሞ አጠገባችን ቲሸርት ለብሶ በጣም ስለሳበን ማን ያል ነው ማን ልበል ስምን? ቴድሮስ ታከለ። መቼ ነው ጥምቀት ማክበር ጀመርከው? ከልጅነት ጀምሮ። እዚሁ የራጉኤልን? የራጉኤልን ምን ትዝታ አለ እስቲ? ሁሌ በጥምቀት ሰዓት በፊት አርሞሪካ አንዳንድ ነገር ጭፈራ ምናምን ነበር። ይሄንን በልጅነት ያስተውሳል። ካደኩ በኋላ ደግሞ ስለምነቴ ራስ የሆነ ነገር ጥልቅ ሲኖርኝ አከባበሩ ለየት አርጌ ለማክበር ፈልጋለሁ። ይሄ ጥቅስ ዓለም ቢጣላቹ ከናንተ ፊት እኔ እንደጠላኝ ወቆ ዮሐንስ 15:18 ላይ ይሄን ጥቅስ እንዴት አርገ እንደዚህ በአል ላይ ወጣ? በፊት እንደዚህ ታረግ ነበር ወይስ? እንደዚህ አላደርግም ነበር። ስለምነቴ ግን ራስ የሆነ እውቀት ሲኖርኝ መጽሐፍ ቅዱሶችን ማንበብ በተሻለኝ መጠን አንዳንድ ነገሮችን ማድረግ ሲጀምር ጥቅሱ ሳበኝ ለኔ ያኔ ተኩስ ለሳብኝ ይሄን ነገር በቲሸርት እንደዚህ አርጌ ለብሼ ጉል መልስ ወደዚህ አማኔል የሚጋበት አካባቢ ነው መጣው። አማኔል ከጦራሎች መስመር አካባቢ ነው መጣው። አሁን ተመለከቱት የአማኔል ቤተክርስቲያን ሊታያቹ በየአካባቢው ባነሮች ተጠቅስ ተጠቅሰው ነው ከዛሬ ጀምሮ ትውልዱ ብጻትልኛል ነው የምድር ሁሉ ጌታ የቃል ኪዳን ታቦት ወፊታቹ ወደ ዮርዳኖስ ያልፋል። መጻፈ ያሱና የተላዩ ጥቅሶችን የምትመለከታቸው ይዘው ታቦተ ጉን ያስገቡ ይገኛሉ። ረጅም ሰዓት ነው በተለይ የአማኔል የፈጀው። እንግዲህ ያካቢ ሰው ደግሞ እንደምትመለከቱት በጆግ ወይ ደግሞ በቪላ ውሃ ያዘ ለህዝቡ ለተጠማ ህዝብ ከጧት ጀምሮ በጾም ለዋለ ከዚህ በፊት እንደዚህ አይነት ነገር ባይኖርም አሁን ግን ህዝቡ ወንጌልን ተምሮ ከእምነቱ ጋር ነው ሁሉም እየዘመረ እና ደስ ይላል። ጥምቀቱን የተመለከተ ዝማሬ ነው የሚያቀርብ። እስቲ እንከታተል።
ታቦታቱ እንደዚህ በከበረ በደመቀ ሁኔታ እግዚአብሔር ታቦት ያለፈ ነው። እንንጃ ብቻ እኔ ካሜራዬ በላይ ነው እንባ እየተናነቀ ነው ነገር ስናገር ምንም ቃላት አጥሮኛል። በጣም ይገርማል። እግዚአብሔር ተመሰገነ ይሁን። ህዝቡ እጅግ እግዚአብሔር የጠራው ህዝብ ነው። ምንም ሳይቀሰቀስ በቴሌቪዥን በማስ ሚዲያ ሳይቀሰቀስ እግዚአብሔር ራሱ የጠራው ህዝብ ነው። በጣም ደስ ይላል። አው ድንገት በዚህኛው አካባቢ ታቦት ወይምጣበት አካባቢ ሆነን ስንቀርጽ ተመልካቾቻችን እንትገነዘቡ ፈልገው በተለያዩ ባራቱ አቅጣጫዎች ከሜክሲኮ እንደገና ደግሞ ከላይ ከሰባተኛ አውቶቡስ ተራ ከኮልፊ አካባቢ በዛ አቅጣጫ ዘክርስቲያኑ ታቦቱን በመጣባበቅ ለገን እንዲሁም ቤተክርስቲያኑ ሙሉ ሆኖ ነው የሚገኘው። የምትመለከቱት ህዝብ ደግሞ ታቦታቱም ካደረበት ማደሪያው አንስቶ እስካሁን ድረስ እየተጓዘ ያለ ነው። እግዚአብሔር ቡታቱን ተሰጥቶት በሰላም ሰው ሳይገፋፋ ራሱን በራሱ እያስከበረ እግዚአብሔር እየጠበቀው እንዲህ በፍቅር እያከበረ ነው። በእውነት ይሄ ለሁላችን ማስተማር ውጭም ላሉ አገልጋዮች መነኮሳት አባቶች ጳጳሳትም ቢሆን ይሄ የሚያስተምር ነው። ህዝቡ ፍቅር ነው የሚፈልገው። ከኛ የሚፈልገው ፍቅር ነው፣ አንድነትን ነው፣ መስማማትን ነው፣ ሃይማኖትን ነው፣ ክርስቶስን ነው። ሁሉም እየተከተለ ያለው ስርዓቱን ነው። ከመቼውም በላይ ደግሞ ስርዓቱን ነው። ስለዚህ እግዚአብሔር የተመሰገነውን አሁንም እነሱም ቴድሮስ ቴድሮስ ምን ያደረክ ነው? አሁን ያው የጥምቀትን በዓል አክብረን እየተመለስን ነው። ስንት ሰዓት ነው? ከ3 ሰዓት ጀምሮ ነው ያከበርከ ያለ? ከ3 ሰዓት ነው ከቤት የወጣሁት። አሁን ስንት ሰዓት ነው? አሁን 10 ሰዓት ከ20 ይሆናል። እንዴት ነው በዓሉን እንዴት ተመለከትኩ? በጣም ደስ ይላል። እኔ በግልጽ እግዚአብሔር የሚናገር እንደሆነ እንዴት ታያለ? በቃ በግልጽ እግዚአብሔር መጥቶ ያነጋገረና በቃ ያው ኢያሱ 3:3 ላይ እንደተጠቀሰው የቃል ኪዳኑ ታቦት ሌዋውያን ካህናት ተሸክማችሁ ባያችሁት ጊዜ ከሰፈራችሁ ተነስታችሁ ተከተሉት ነው ሸኙት ነው የሚለው። ኦልሞስት እንዴት ነው ወደ ማድረግ አግቡት አይነት ነገር ነው ያን ነገር በቃ በተግባር ነው ያየሁት በግልጽ በቃ በቅድሚያ እንኳን ለብርሃነ ጥምቀት በሰላም አደረሰሽ። እንኳን አብሮ አደረሰን። ማን ልበል ስምሽ? ስሜ ተስሳ ይባላል። ኦኬ። እያከበርሽ ነው በዓል? በዓሉ በጣም ደስ ይላል። እያከበርኩኝ ነው። ስንት ሰዓት ጀምሮ ነው የነበርሽ? ከጠዋቱ 3 ሰዓት ጀምሮ እያከበርኩኝ ነው። በዓሉም ለማክበር ዛሬ በመታደሌ በጣም ደስተኛ ነኝ። ከ6 ዓመት በኋላ ለመጀመሪያ ጊዜ ያከበርኩት በዓል ነው። የት ነበርሽ? በውጭ ነበር የምኖረው እና በጣም ደስ ይላል። በጣም በኦርቶዶክስ ሃይማኖት የኦርቶዶክስ ሃይማኖት ተከታይ ሆኔ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ቤት ምን ተዘጋጅቷል? አሁን ስትመለሽ? አሁን ስመለስ ቡና አለ፣ ቄጤማ ተጎዝጉዞ፣ በቃ በዓል የሚመስል ነገር አለ። ደስ ይላል። መልካም በዓል።